የሆድን እጣ አውጥተን ተከፈልን ማለት ነው። አካባቢ እንገናኝ አስናና ወጥቶ ዳሽስናናው ወረቆታለ እንስላለን እናስነጥሳለን ወፍጮ ቤት ይጃቃለው በርግጥ ግን ገጥሞኝ አያቅም እንደዚህ አይነት ነገር ኮፍያ ማስክ የሚያስፈልጉ ጓንት የመሳሰሉ ነገሮችን ሁሉንም አሟላንና በቀጥታው ወደ ስራ ነው የገባ ነው ማለት ነው ባዶን ራሷን ትገፈምት ባላንስ ጠይቃለች አንድ ጎማ ብቻ ነው ያላት ምንም አልቻለ ቀስ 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 ገደል ገባች በቃ ተቀነጣጠስ አይዞሽ ልጣላሽ ቦርሳዋን ስትከፍተው ታሳዝናለች ታዲያ ስለምትገዛ አረጋ ሻፒስ ብቅል ለመግዛት ሄድን ጌሾ ለመግዛት እንሄዳለን ያም ሁሉ እስቲ ተሸክመንም ትሄደው ዝናብ ነክቶታል ሽታው በጣም አስቸጋሪ ነው አዎ ያቺ የዝናቧ ፓርት ለኛ ተብላ የመጣችሁሉ ነው የመሰለኝ የልጁን ስቃይ ለማየት ማለት ነው አንተ ሰራሽ ዘርበዛ የመጀመሪያው ትልቁ ፈተና እሱ ነበር። ምርጥ የሆነ ቲማቲም ነው የተሰራው። እንዴ ነው እንጂ ጎበዝ ጠላ። ሁለተኛው ደግሞ የዛን ሰው ህይወት የህይወት ታሪክ በሶስት ደቂቃ ዶክመንታሪ ሰርቶ ማሳየት ነበር። አሚኮስት ዶክመንታሪ ፊልሞችን ነው ማዘጋጀው። እንዴት ነው ይሄ ሁሉ ታሪክ በሶስት ደቂቃ አጠቃለን ምን ሰራው? በጣም ፈታኝ ነው። ተዘጋጅና አና ባደረኩ መምህር እየቀለኩ እዛ በቃ መጣሁ እንጂ ሆቴል ነበር። ብዙ ሞከርን ግን አልቻለም። ታምርታ ማስገየታችን ነው።